እንደምነህ መንግስት እኛለን በደህና ባመቻቸልን የለውጥ ጎዳና ጀግኖች ለመቀበል ሰልፍ ተሰልፈን ወያኔ ሊባያል እየተገፋፋን ኪሳችን ተዘርፈን እኛለን በተርላ በቀን ሶስት ጊዜ ቁርስ ምሳ እራት ስጋት ስንበላ ያንተ ደህንነት ነው እኛ የሚያስጨንቀን ተደመሩ ብለህ የምታስጨፈልቀን።
አቦ እንደተስፈጀን የሚከረጥሙንም ከተማ ያስገባል። እንደምነህ መንግስት፣ እኛ ለም በስጋት ለውጡንም ስንደግም ባይቀርልን እንኳን ይቀራል ያለው ግን አለን ተደምረን አለን ተደናብረን ሀገር ክንፍ አውጥታ መብረን እንድትችል እግራችንን ሰብረን የአንዲት ኢትዮጵያ ትንሣኤዋን ልናይ ነፍሳችን ገብረን አለን ስናነግስ አለን ስናለቅስ መኖር እያማረን እናም የምንልን ለውጥ ለውጥ ሆኖ ከመጣ በኋላ ጥላቸ እንደ ጥለ ብለን ነበር ያልፋል። ነገር ግን እያደረ ጭራሹን ይገዝፋል። የሆነ ሆነና ለውጥ ለውጥ ሆኖ ከመጣ በኋላ ስጋት ተባብሷል፣ ዘረኝነት ነግሷል፣ በስቷል ማፈናቀል፣ በስቷል የመንጋ ፍርድ፣ ተበራክቷል በቀል። ይቸራል ቀለል ነው በጠረረ ፀሐይ ሰው በድንጋይ ሞገል፣ ሰው ዘግዝቆ መስቀል። የለም አስተራጊ የለንም ይቅርባይ፣ ዛሬም ሰው ይሞታል ሲወጣ አደባባይ፣ ዛሬም ቁጭት አለ በነጠላ ጫፍ ላይ። አገገምን ስንል አልተገላገልንም፣ ህመሙ መርክዟል በሱ አትብሎ ብሎ አበበ አውግዟል። ጫላ ጩቤ ጥሎ ስናይፐር ይዟል። ከካቻምና በፊት የነበረው ገዢ ካቻምናን ወቀሰን፣ አምና ስልጣን ያዘን፣ የካቻምናዎችን ደም እያፈሰስን፣ ዘንድሮ በብልሃት ስልጣን ሀቅ አድርገን ዙፋኑን ወረስን። ሰይጣን ሳይጠፋ ስልጣንን ቢዞን መች እኛን ፈወሰን? ደም የጠማው ወንበር ተደመረን ስንል ደምሮ ጨረሰን። እኛ የምንልህ በፍቅር ሲጠመቅ አለቅም ያለውን ጸብ መጥመቅ ያዋጣል። አንዳንዴም አጋንንት አጋንንቱን ስቦ በአጋንንት ይወጣል። እንደምነህ መንግስት፣ ስልጣንህ እንዴት ነው? ፍቅርና ምረቴ በእርግጥ ጥሩ፣ ግን ደግሞ ሲበዛ ይመራል አይደለም ተገቢ። እንኳንስ የሰው ልጅ ግፊን ለሚያበዛ አይራራም ይረቢ። እኛ የምንልህ ተገነባን ስንል የሚንደን ቶሎ፣ ተደመርን ስንል የሚያጎርለን ጎሎ። አልጠግብ ላላካል ይንባ ደማችን ለባችን መጦ፣ ለእሱ ሰላም ሲባል ህዝብ ተበጣብጦ፣ ለመኖር ከሚጥር ሀገርን ተበታትኖ፣ ሆዱን ለሚያሰፈ ምድሩን ሸንሽኖ፣ ፍርድ ካልተሰጠ ምህረት ምንድን ነው? እየተቀነሱ መደመረ ምንድን ነው? ምንድን ነው እዛ ሰው የሚፈናቀለው? ምንድን ነው እዚዛ ሰው የሚገደለው? ምንድን ነው ጸጥታው? ምንድን ነው ውካታው? ምን አይነት ስርቅ ነው ከኝ ጉንጭ መስጠት ጊራ ለሚመጣው? ፍቅር ለማይገባው ፍቅር እየሰጡ የምን መታገስ ነው? ጊራ ጉንጭ ላለ ግንባር ቀደሙ መልስ ግንባር ማለት ነው። እናም የምንልህ እሾህ በሾህ እንጂ በሽሩ አይወጣም። ፍቅር ያልገባውን በሚገባው ቋንቋ ለምን አትቀጠም? ከእንግዲህ በኋላ የጨለመበት ህዝብ ፀሐይ ለሰረቀው ሻማ አያዋጣም። አመሰግናለሁ።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።